ዲስታንስ ወይንም የእይታ ርቀት ምንነት እንመለከታለን። እሱን ለመመልከት በመጀመሪያ sight distance ወይም የእይታ ርቀት ማለት ምን ማለት ነው? Sight distance is the length of road continuously visible to the driver of a passenger car. ምን ማለት ነው? ለፓሴንጀር ካር ወይም በተለምዶ የቤት መኪና ብለን ለምንጠራው በቀጣይነት ወይንም ያለማቋረጥ መታየት የሚያስፈልገው ወይም ግልጽ ሆኖ መታየት በመንገዳችን ላይ ግልጽ ሆኖ መታየት የሚያስፈልገው የእይታ ርቀት ነው። ይህንን ካለን ሳይት ዲስታንሶች በስንት ይከፈላሉ የሚለው እናያለን። ሳይት ዲስታንሶች በአራት ይከፈላሉ። ስቶፒንግ ሳይት ዲስታንስ፣ ሚቲንግ፣ ዲሲሽን እና ፓሲንግ ሳይት ዲስታንስ ብለን እንጠራቸዋለን። ለማቆም የሚያስፈልግ ርቀት፣ ሁለት መኪናዎች በሚገናኙ ጊዜ ፊት ለፊት የሚያስፈልግ ርቀት፣ ለውሳኔ የሚያስፈልግ ርቀትና ለማለፍ የሚያስፈልግ የእይታ ርቀት ብለን እንጠራቸዋለን። ፓሴንጀር ካር ብለን የምንጠራው ወይንም በተለምዶ የቤት መኪና ብለን የምንጠራው መኪና እነዚህ የምንመለከታቸውን ዳይሜንሽኖች ያሉት ነው። በጠቅላላ 5 ሜትር ከ80 ነው። እዚህ ጋር ይህንን የመሰሉ ዳይሜንሽኖች አሉት። ሐሳቦችን ፈጠን እያለን እናያለን። ሌላው values used for the determination of sight distance በኢራ 2013 ማኑዋል መሰረት sight distanceን ለመወሰን እነዚህ ቫልዩዎች ያስፈልጉናል። የመጀመሪያው ድራይቨር A height ወይንም ደግሞ የሹፌሩ የአይን ከፍታ ያ ማለት ሹፌሩ እዚህ ጋር ካለ ከመሬት አንስቶ እስከ ሹፌሩ የሚያይበት ከፍታ 1.05 ሜትር ነው። ኦብጀክት height for stopping sight distance መኪናው የዚህ መኪና ሹፌር ኦብጀክትን አይቶ ለመቆም የሚያስፈልገው የኦብጀክት height 20 ሳንቲሜትር ወይም 0.2 ሜትር ነው። ኦብጀክት height for passing sight distance 1.3 ሜትር ነው። አንድ መኪና ሌላኛው መኪና ለማለፍ 1.3 ሜትር ከፍታ ርቀት ወይንም height ይፈልጋል። ኦብጀክት height for decision sight distance 0 ሜትር ነው። ሌላው stopping sight distance የምንለው stopping sight distance is the minimum distance required to enable a vehicle traveling near the design speed to stop before reaching a stationary object in its path. ምን ማለት ነው? አንድ መኪና ከፊት ለፊት የቆመ ስቴሽነሪ የሆነ ኦብጀክት ካለ ያንን የቆመ ኦብጀክት ለማየት የሚያስችለው ወይንም ለማየት የሚያስፈልገው ትንሹ ርቀት ነው። ያ ማለት ይሄ መኪና በዲዛይን ስፒዱ እየተጓዘ ያለ ከፊት ለፊቱ ትንሽ ኦብጀክት ካለች ያችን ኦብጀክት አይቶ ለመቆም የሚያስፈልገው ርቀት ነው። ትንሹ ርቀት ነው። ከዛ በላይ መጨመር ይችላል። stopping sight distance በሶስት ነገሮች ይወሰናል። perception time ወይንም ደግሞ perceive ማድረግ መመልከት፣ ሁለተኛው reaction ወደ ተግባር ወደ እንቅስቃሴ መሄድ ፍሬም መያዝ ሌላ ነገር ሊሆን ይችላል። ሶስተኛው reaction ከወሰደ በኋላ እስከሚቆም የሚያስፈልገው ርቀት ናቸው። minimum stopping sight distance ለማግኘት የሚያስፈልገን ፎርሙላ ይሄ ነው። የፎርሙላው ኮምፖነንቶች ምን ማለት እንደሆኑ እዚህ ላይ ተዘርዝሯል። ክረስት ከርቭ ቨርቲካል ከርቮች ላይ ክረስት ቨርቲካል ከርቭ የምንለው እንደዚህ ወደ ላይ አበጥ ያለ የከርቭ አይነት ሲሆን እንደዚህ አይነት ከርቮች ላይ በመጀመሪያ እዚህ ላይ ፓሴንጀር ካር የምንለው መኪና አለ። ይሄ መኪና እቺን 20 ሳንቲሜትር ወይንም 0.2 ሜትር ከፍታ ያላትን የቆመች ኦብጀክት ለማየት የሚያስፈልገው ርቀት ቀደም ብለን እንዳልነው stopping sight distance ብለን እንጠራዋለን። ሌላኛው passing sight distance የምንለው ይሄ መኪና ወይንም የዚህ መኪና ሹፌር ይሄኛውን መኪና ለማለፍ የሚያስፈልገው ርቀት ሲሆን ወይንም ደግሞ የሚያስፈልገው የእይታ ርቀት ሲሆን ይሄ መኪና በትንሹ በ1.3 ሜትር ከፍታ ለዚህ መኪና መታየት መቻል አለበት። ሌላው ትልልቅ መኪናዎች ዲዛይን ስፒዶች በሚሰሩ ጊዜ passing sight distance
ወይንም ስቶፒንግ ሳይት ዲስታንሶች በሚሰሩ ጊዜ በዚህ በትንሹ መኪና ነው የሚሰሩት ወይንም በፓሴንጀር ካር ነው የሚሰራው። ነገር ግን ትልልቅ መኪናዎች ከዚህ የበለጠ የድራይቨር ሄይት ስላላቸው ለምሳሌ የዚህ መኪና ሹፌር ከመሬት 2 ሜትር ከፍታ ላይ ሊሆን ይችላል እይታውን የሚያየው። ስለዚህ ከዚህኛው መኪና ሹፌር የተሻለ ተጨማሪ ኤክስትራ ዲስታንስ አለው። ተጨማሪ የሳይት ዲስታንስ ወይንም ለፓሲንግ ወይም ለስቶፒንግ ሳይት ዲስታንስ ተጨማሪ ዲስታንስ አለው ማለት ነው። ሁልጊዜም ፓሲንግ ሳይት ዲስታንስ ከስቶፒንግ ሳይት ዲስታንስ የበለጠ ነው። ሌላው ሳግ ከርቮች ላይ ሳግ ከርቭ የምንላቸው ደግሞ ወደ ታች ዝቅ ያሉ ከርቮች ሲሆኑ እነዚህ ከርቮች ላይ በቀን የመኪናው ሹፌር የትኛውንም አይነት ቦታ ማየት ይችላል። ነገር ግን በሚመሽ ጊዜ በሚጨልም ጊዜ ሹፌሩ ማየት የሚችለው ቦታ የመኪናው መብራት የሚያሳየውን ክልል ብቻ ነው፣ ሄድላይት ቢም ብለን የምንጠራውን። ስለዚህ ፓሲንግ ሳይት ዲስታንስ እና ስቶፒንግ ሳይት ዲስታንስ በማታ ወይንም ጨለማ በሚሆንበት ጊዜ ኮንሲደር የሚደረጉት በሄድላይት ቢም ዲስታንስ ነው። Stopping sight distance and passing sight distance are considered at night because it is visible for all maneuvers in the daytime. በቀን ሙሉ በሙሉ ሁሉም ቦታዎች ማየት ስለሚችል በማታ የሳግ ከርቭ ማታ ላይ ነው ኮንሲደር የምናደርገው ማለት ነው። ቀጥለን ቀደም ብለን የቨርቲካል ከርቮችን ተመልክተናል። ሆሪዞንታል ከርቮች ላይ on the inside of horizontal curves it may be necessary to remove buildings, trees, other site obstructions or widen cuts on the inside of a curve to obtain the required sight distance. ምን ማለት ነው? ለምሳሌ ከዚች ከውስጠኛዋ ጥቁር መስመር እስከዚህኛው ጥቁር መስመር ያለው ጠቅላላ የመንገዳችን ስፋት ነው። ይሄ በብርቱካናማ ቀለም የተሰመረው የመንገዳችን ሴንተር ነው። ይሄኛው ደግሞ መንገዳችንን ለሁለት ከከፈለን በኋላ የመሐከለኛው ሴንተር ነው። የነዚህ የሁለቱ አማካይ ነው። አንድ መኪና ከዚህ ተነስቶ በዚህ አልፎ በሚሄድበት ጊዜ እዚህ አካባቢ እዚህ ሳይት ላይን ተብሎ በተከለለው መስመር ውስጥ ወይንም ከዚህ መስመር ወደዚህ ምንም አይነት ነገር መኖር የለበትም። ነገር ግን እዚህ ውስጥ የሆነ ነገር ካለ ከሳይት ላይኑ ውስጥ ከሚድ ኦርዲኔቱ ዲስታንስ ጀምሮ ከዚህ ጀምሮ በሳይት ላይን ውስጥ የሆነ ነገር ካለ በዚህ በኩል የሚመጣውን ሹፌር እይታውን ይከልለዋል ማለት ነው። ስለዚህ ይሄንን ቦታ ፍሪ ማድረግ አለብን። ሳይት ላይን እና ሚድ ኦርዲኔቱን ወይንም ኤም ብለን የምንጠራውን ከዚህ አንስቶ እስከዚህ ያለውንና ሳይት ላይኑን የምንሰራባቸው ፎርሙላዎች እዚህ ጋር ተቀምጠዋል። በዚህ መሰረት ይሄንን አካባቢ ማስለቀቅ ወይንም ንጹህ ማድረግ ያስፈልጋል። ሁለተኛው ሚቲንግ ሳይት ዲስታንስ ብለን የምንጠራው ነው። This distance is the sum of stopping sight distance for two vehicles plus a 20 up to 30 meter safety distance. ምን ማለት ነው? ሚቲንግ ሳይት ዲስታንስ ስሙ ላይ እንደሚገልጸው ሁለት መኪናዎች አንዱ በዚህ ጋር አንዱ በዚህ ጋር በሚመጡበት ጊዜ የሁለቱን ስቶፒንግ ሳይት ዲስታንስ ደምረን ለሴፍቲ ተጨማሪ ከ20 እስከ 30 ሜትር ርቀት እንጨምርበታለን። ያንን ሚቲንግ ሳይት ዲስታንስ ብለን እንጠራዋለን። ሌላኛው ዲሲሽን ሳይት ዲስታንስ ወይንም አንቲሲፓቶሪ ሳይት ዲስታንስ ብለን የምንጠራው ነው። This site distance are provided to give additional distance for drivers to make decision in complex situations. ውስብስብ የሆኑ ሁኔታዎች በሚኖሩበት ጊዜ ሹፌሮች ውሳኔዎችን ቀድመው እንዲወስኑ የሚያስችል የሳይት ዲስታንስ አይነት ነው። ይሄኛው ሳይት ዲስታንስ ያልተጠበቁና ቪዥዋሊ የተሸፈኑ ክለተርድ የሆኑ የተሸፈኑ ነገሮችን ካላዩአቸው ቀድመው እንዲዘጋጁ ወይንም ደግሞ እዛ አካባቢ አደጋ ይኖራል ተብሎ የሚታሰብበት ቦታ ከሆነ ወይንም አደጋን ቀድመው ማየት እንዲችሉ ስፒዳቸውን ፍጥነታቸውን እንዲያስተካክሉ መንገዳቸውን እንዲመርጡ ሴፍ የሆነ እንቅስቃሴ እንዲያደርጉ ሴፍ የሆነ ማኒቨር እንዲያደርጉ ያስችላቸዋል። ይሄ ዲሲሽን ሳይት ዲስታንስ የምንለው ይሄ የሚያስፈልገው ብዙ ጊዜ ኢንተርሴክሽኖች መጋጠሚያ መንገዶች ላይ ስፒድ የሚቀነስባቸው መንገዶች ላይ ለምሳሌ ከ100 ወደ 80 ስፒድ የሚቀነስበት አካባቢ ከሆነ ዲሲሽን ሳይት ዲስታንስ ያስፈልጋል። ኮንጀስትድ የሆኑ ኤሪያዎች ወይም በጣም ከፍተኛ የሆነ ድምጽ ያለባቸው ቦታዎች ከሆኑ ዲሲሽን ሳይት ዲስታንስን ፕሮቫይድ እናደርጋለን። የመጨረሻው ፓሲንግ ሳይት ዲስታንስ የምንለው ሲሆን
ፓሲንግ ሳይት ዲስታንስ የምንለው አንድ መኪና ከፊት ለፊት ያለውን መኪና ለማለፍ የሚያስፈልገው የእይታ ርቀት ነው። ያ ርቀት ከፊት ለፊት ያለው መኪና በሚያልፍበት ጊዜ ሌላ መኪና በተቃራኒ አቅጣጫ የሚመጣ ከሆነ በተቃራኒ አቅጣጫ የሚመጣውን መኪና ፍጥነቱን የሚረብሽ መሆን የለበትም። ሁለቱ መኪኖቹን አደጋ እንዳይደርስ ወይንም እንዳይጋጩ በቂ የሆነ እይታ ያስፈልጋል ማለት ነው። ፓሲንግ ሳይት ዲስታንስ ውስብስብ ነው። በርካታ አሳምፕሽኖች ስለሚሰሩ ሶስት መኪኖችን በአንድ ታሳቢ ስለምናደርግ ውስብስብ ነው። ፓሲንግ ሳይት ዲስታንስን ዲተርማይን የምናደርግበት ወይም የምናደርግባቸው አራት ዲስታንሶች አሉ። ዲ1 ዲ2 ዲ3 እና ዲ4 ተብለው ይጠራሉ። እዚህ ጋር ምንድናቸው የሚለው በዝርዝር ተጠቅሷል። ቪዲዮውን እያቆማችሁ በደንብ እያነበባችሁ መረዳት ይቻላል። እዚህ ላይ እንደምንመለከተው ይሄ ቢጫው መኪና ፊት ለፊት የሚሄድ መኪና ነው። ይሄ ነጩ መኪና ቢጫውን መኪና ለማለፍ ፍጥነቱን ጨምሮ በዚህ በኩል ያልፋል። በዚህ በኩል አልፎ ሙሉ በሙሉ ወደዚህ እስከሚገባ ድረስ ከዚህ በኩል የሚመጣው መኪና ጋር ሳይጋጭ ከዚህኛው መኪናም ጋር ሳይጋጭ በቂ በሆነ ፍጥነት እንዲያልፍ የሚያስችለው ርቀት ነው። እዚህ ላይ በቶፕ ቪው ወይም ይሄንን ነገር ከላይ ስንመለከተው ይሄ መኪና በፊት ለፊት ቀድሞ ያለው መኪና ነው። ይሄኛው መኪና ይሄንን አልፎ በዚህ በኩል ሄዶ እዚህ ጋር ይቀድማል። ከዚህ ከፊት ለፊት የሚመጣ ይሄ መኪና አለ። ሁለት ፌዞች አሉ። ፈርስት ፌዝ የምንለው የመጀመሪያው የሚቀድመው መኪና ከዚህ ተነስቶ እስከዚህ እስከሚደርስ ድረስ ወይንም እዚህ ተነስቶ እዚህ ሲደርስ ይሄኛው መኪና ቁጥር 2 ብለን የምንጠራው መኪና ልክ ብቅ ብሎ መታየት ይጀምራል። ይሄንን ፈርስት ፌዝ እንለዋለን። ሌላኛው ሰከንድ ፌዝ የምንለው ይሄ መኪና ሙሉ በሙሉ ጉዞውን ጨርሶ እዚህ ላይ በሚገባ ጊዜ እና ይሄ መኪና እስከዚህ እስከሚደርስ ድረስ ያለው ርቀት ሰከንድ ፌዝ ብለን እንጠራዋለን። ሙሉ በሙሉ ከዚህ ከኤ እስከ ቢ ያለውን ርቀት ሰከንድ ፌዝ ብለን እንጠራዋለን። ሌላኛው እዚህ ላይ እንደምንመለከተው አራት ዲስታንሶች አሉ። ዲ1 የምንለው ከዚህ እስከዚህ ያለው ርቀት ነው። ዲ2 የምንለው የሚቀድመው መኪና ሙሉ በሙሉ ርቀቱን ጨርሶ እስከሚመጣ ያለው ርቀት ነው ዲ2 የምንለው። እዚህ ጋር ዲ3 የምንለው በዚህኛውና በዚህኛው መካከል ያለው ርቀት ነው። ዲ4 የምንለው ይሄ መኪና የሚጓዘው ርቀት ነው ማለት ነው። ይሄንን ካልን ፓሲንግ ሳይት ዲስታንስ የምንላቸውን አሁን ያየናቸውን ነገሮች ለማግኘት ዲ1ን በዚህ ፎርሙላ ማግኘት እንችላለን። ዲ2ን በዚህ ፎርሙላ እናገኛለን። ዲ3ን በእነዚህ ስፒድ ግሩፖች አማካኝነት ማግኘት እንችላለን። ዲ4ን በዚህ ፎርሙላ ማግኘት እንችላለን። ስለዚህ ትንሹን ሚኒመም ፓሲንግ ሳይት ዲስታንስ ለማግኘት አራቱን ዲስታንሶች ደምረን ማግኘት እንችላለን። እነዚህ አራቱ ዲስታንስ ኮምፖነንቶቻቸው ምን ማለት ናቸው? እዚህ ጋር ተዘርዝሯል። ስለዚህ ስለ ሳይት ዲስታንሶች ይሄንን ያህል ካልን የተወሰነ ሐሳቡን እንድትይዙት ነው። በበለጠ ተጨማሪ ነገሮችን ማንበብ ሊያስፈልግ ይችላል። ስለዚህ ይሄንን ካወራን ስለ ሳይት ዲስታንስ ይሄንን ካወራን ሲቪል 3D ላይ ሳይት ዲስታንሶችን እንዴት እንሰራለን፣ እንዴት እንመለከታለን የሚለውን ቀጥለን እናያለን።